በሀገራችን ሰርግና ሞት አንድ ነው። በሞት ሀዘንን በጋብቻ ደግሞ ደስታን። እኔ ግን ጋብቻ ለሀገሬ ከመስራት ከመሮጥ የሚያሰናክለኝ ይመስለኝ ስለነበረ እስካሁን ድረስ አዘግይቼው ነበረ። አንዳንዴም ደግሞ ፈሪ ሆኜ እንደ ልቤ እንዳልናገር የሚያግደኝ ይመስለኛል። ይሁንና ለአመታት ስፈራውና ከሱ ስርቅ ቆይቻለሁ። አሁን ግን ጊዜው ሲገፋ ወደዛ መግባት አሰብኩና የትዳር አጋሬን የመያዝ ጉዳይ ላይ ደረስኩኝ። እድሜውን በአጠቃላይ ለሀገሩ የኖረና የሮጠ ሰው ሀዘኑን እንጂ ደስታውን ለብቻው ያደርገው ዘንድ ጥሩ አይደለምና እናም እኔና ባለቤቴ ከእኛ ጋር ሆናችሁ በጸሎትም በመንፈስም የሰርጌንና ደስታዬን እንድታደምቁልኝ ጥሪያችንም በእያላችሁበት ይድረሳችሁ እንላለን። ወዳጅ ቤተሰብ በአጠቃላይ በመላው ዓለም የምትገኙ ለሰርጋችን ወጪም ሆነ ለደስታችን ለመካፈል ባለመቻላችሁ ለሰርጋችሁ የሚሆን ነገር ምን ላድርግላችሁ ያላችሁ በአጠቃላይ ይህን ሁሉ ልታደርጉ ያሰባችሁ በአጠቃላይ በጦርነቱ ለተጎዱ ወገኖች ይደርስ ዘንድ በተከፈተው እስከ ሰርጋችን ቀን ድረስ የሚደርስ ጎፈንድሚ ላይ እንድትሳተፉ እንላለን። ይህንንም ፈለግ ሌሎች ሰርገኞች እንዲከተሉት የእግዚአብሔር ፍቃዱ ይሁን ሲል በፌስቡክ ገጹ ያሰፈረው አብርሃም ወልዴ ነው። ውድ አምሮ ቤተሰቦች፣ ውድ ታዳሚያን፣ በመላው ዓለም የምትገኙ እንዴት ናችሁልኝ? ዛሬ ትላንት ጀምሮ ማለት ነው የደስታ ጊዜ ነው። እንግዲህ ለረጅም ዓመታት በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በተለይም በባላገሩ ኢንዱስትሪ ውስጥ የቆየ ነው አብርሃም ወልዴ እንደሚታወቀው ማለት ነው። እናም እስኪ ያለውን ነገር ከሰርጉ በፊትና በኋላ ያለውን ነገር ዘርዘር አድርገን እናያለን ማለት ነው። ስለመጣችሁ በጣም አመሰግናለሁ። ላይክ፣ ሼር እና ሰብስክራይብ እንድታደርጉ ከወዲሁ ጠይቃለሁ። አብራችሁኝ ሁኑ። መልካም ቆይታ። በድጋሚ በመላው ዓለም የምትገኙ የአብርሽ ደጋፊዎች እንኳን ደስ አላችሁ። አብርሃም እኔ በጣም የምወደው ሁለገብ አርቲስት ነው። በተለያዩ የአርት ስራዎች ውስጥ የነበረና ያለ ነው። ብዙዎችን ያገዘና ለጥሩ የአርት ስራ እንዲዘጋጁ ያደረገ ነው። በተለይም በባላገሩ ሙዚቃዎች የተለያዩ እስከ 3 ክፍሎች በመስራት ሂጂ ብረሪ ይለኛል፣ ባላገሩ እና ሌሎችም ከኤፍሬምና ጎሳዬ ያዜሙትም እንደዚሁ በድርሰት እንዲሁም የተለያዩ የባላገሩ ጉዳዮች ላይ በመላው የኢትዮጵያ እንዲሳተፉ ያደረገና በችግርም ሆነ በተለያዩ ነገሮች ከዚህ ከሚሳተፉበት ነገር ላይ ሊወጡ ሲሉ ብዙዎቹን አግዞ ለጥሩ ነገር ያበቃ ነው አብርሃም ወልዴ። አብርሃም ወልዴ በፍቼ ሰላሌ ነው የተወለደው። እናም ከዛ በመለጠቅ በትምህርቱ የተዋጣለት እንዲሆንና በተለይም ነጋዴ እንዲሆን አባትየው በጣም ይገፋፉት ነበረ። እናም የጥበቡን ጉዳይ ያወቀችው እናቱ በድብቅ የጥበብ ስራውን እንዲያካሂድ ታደርገው ነበረ። እናም የአባትየው ፍላጎት ሳይሆን ቀርቶ በእናትየው ፍላጎት ወደ ጥበብ ዓለሙ ይገባል ማለት ነው። የመጀመሪያ ስራው የሆነው ጉዞና ባይከዳን ከሰራ በኋላ ያው የፖለቲካ ጉዳይ ነው ተብሎ ወደ ባህር ማዶ አቀና። እናም በስደት ኑሮም ብዙ ቁም ነገር ያላቸውን እውቀቶች ለመገብየት ችሏል። ከአመታት የውጪ ቆይታ በኋላ የኢትዮጵያ አይዶልን በራሱ ስምና በሌሎችም አርቲስቶች ሐሳቡን ራሱ በማመንጨት ለኢትዮጵያውያን አርቲስቶች መነሻ እንዲሆናቸው አምጥቶላቸው በተግባርም ብዙ የአይዶል ተወዳዳሪ ልጆች የራሳቸውን ህይወት በአሁን ሰዓት ይዘው ይገኛሉ ማለት ነው። አብርሽ በጣም ምስጉንና ትሁት ነው። ከዛም የተነሳ የግል ህይወት ምንም የለውም እስከ ትላንትናዋ ቀን ድረስ ማለት ነው። በትላንትናዋ ቀን የተሳካና እልል የተባለለት ኢትዮጵያዊ የመሰለ ሰርግ አካሂዷል ማለት ነው። እናም እኔም እንደ አሞራው መዝናኛ በጣም ደስ ብሎኛል አብርሽ ማለት ነው። የተሻለ ህይወት
እንዲሁም በፍሬ የተዋዛ ጋብቻ እንዲሆንለት ኮዲው እንመኛለን ማለት ነው። እናም በዚያ አጋጣሚ አብርሃም ወልዴ በባላገሩ የቴሌቪዥን ማለት ነው እንዲሁም የባላገሩ አይዶል ባለቤት ነው። ይህም ነገር ያው ያባቱን ፍላጎት ያሳካ አይነት ሆኖ ይታያል ማለት ነው። አባቴው በንግድ ወጣ ብሎ በጣም ጥሩ ነጋዴ እንዲሆን ነበር የፈለጉት። እንግዲህ እሱ በካምፓኒ ደረጃ ነው ያው የባላገሩ ቴሌቪዥን እና የባላገሩ አይዶል ባለቤት ነው። እና ከዚህም አንፃር ያባቱን ጉዳይ ያሳካ ሆኖ ነው የተሰማን። በጣም ደስ የሚል ነው። አንድ ሰው የቤተሰቡንና የራሱን ፍላጎት አንድ ላይ አድርጎ ለእንደዚህ አይነት ጥሩ ነገር ማብቃት በጣም ነው ደስ የሚለው ማለት ነው። ከዛም በመቀጠል እንግዲህ በሃይማኖት አባቶች በጣም እውቅናና ሽልማት ድረስ የደረሰ ሰው ነው። ይህም የሆነው በኮሮና ጊዜ በየቤታችን ተዘግተን ባለንበት ጊዜ የሃይማኖት ያው የጸሎት ፕሮግራም በእስልምናም በክርስትናም የተለያዩ የጸሎት ፕሮግራሞችን በባላገሩ ቴሌቪዥን እንዲተላለፍ በማድረጉ እውቅናን አግኝቷል ማለት ነው። እናም ይህ ሩሩና በጣም ጥሩ ተስፋና ጥሩ ነገር ያለው ሰው ምርጥ ኢትዮጵያዊ እንግዲህ የተሳካ ህይወት እንዲሆን ደግመን እንመኛለን። ስለነበረን ቆይታ በጣም አመሰግናለሁ። ደህና ሁኑልኝ። መልካም ጊዜ።